ሰላም ውድ የቻናላችን ቤተሰቦች ይህ የታደለ ዜና ዩቱብ ቻናል ነው የከበረ ሰላምታይ በማስቀጠል በቀዳሚነት የያዝናቸውን አርስተ ዜናዎች በማስቀደም እንጀምራለን በቅድሚያ ኑሮ ከብዷት ኑሮ ከብዷቸው ራሳቸውን ለማጥፋት ትልቅ የሌትሪክ ማስተላለፊያ ታዋር የወጡት እናት በህይወት ተረፉ ሙሉ መረጃለን ይቀርባል በሁለተኝነት የያዝነው አርስተ ዜና ደግሞ ሙሉን አፈርሰን እየገነባ ነው ከመንግስት ምንም ማካካሻ አልተደረገልንም ኃይሌ ቅብረስላሴ ይህንንም በዜናችን ዝርዝር ይዘነዋል በሶስተኝነት የያዝ ነው አርስተ ዜናችን የአስቸኳይ ጊዜያዊ ለማራዘም በሚቀርብ ሀሳብ ላይ ለመወሰኑ የህዝብ ተወካዮች ምክር ቤት በዛሬ ሁለት ልዩ ስብሰባ ያደርጋል ይህንንም በትንታኔ ይዘነዋል በናይሮቢ ኬንያ ባጋጠመው የጋዝ ፍንዳታ ቢያንስ ሁለት ሰዎች ሲሞቱ በመቶዎች የሚቆጠሩ ቆሰሉ እነዚህም አርስተ ዜናዎች በትንታኔ ወደ ማቅረቡ እንሄዳለን እናንተም ለዚህ ዩቲብ ቻናላችሁ ኮና ሰብስክራይ በማድረግ የደሎብታን በመጫን ቤት ይህ የእናንተ ዩቲብ ቻናል የሆነው ታዲ ዜና ዩቲብ ቻናል ቆይታ ብያለ በቀዳሚነት ወደ ያዝ ነው አርስተ ዜና ስናልፍ ኑሮ ከብዷቸው ራሳቸውን ለማጥፋት ትልቅ ኤሌክትሪክ ማስተላለፊያ ታወር ጫፍ ላይ የወጡት አንዲትናት በወት ተረፉ ሙሉ መረጃውን ነው የሚከተለው በደቡብ ኢትዮጵያ ክልል ወላይታ ዞን ካዌ ካሻ ወረዳ ጨዌ ካራ ቀበሌ ወይሶ ሰፈር ጥር 21216 ዓ.ም ም ባለትዳር የሁለት ልጆች እናት ወይዘሮ ሂሩት በቀለ ራሳቸውን ለማጥፋት ረጅም የሌትግ ማስተላለፊያ ተዋል ጫፍ ላይ ወጥተው እንደነበር የዜና ምንጫችን ከወረዳው ማለት አማራገጥ ችሏል ጉዳዩን በተመለከተ ማብራሪያ እንዲሰጡን የጠየቁት በክልሉ ወላይታ ዞን ካዌ ካሻ ወረዳ ብልጭግና ፓርቲ ኮሚኒኬሽን ዘርፋቶ ተመስገና አስራት ማክሰኞ 2 ጥር ሀያንድ የመብራት ፖል ጫፍ ላይ ወታ እንደነበረ አውቶማቲክ ስለሆነ በራሱ ጊዜ ዘጋ ጥቆማ ሰጠን ሰው ወደ እየወጣ እንደሆነ ከዚያ ከወረዳው ቲም ተዋቅሮ ፖሊስ የወረዳው አመራር የቀበሌ አመራር አንድ ላይ በመሆን ወደ ስፍራው ደርሰን ሴትያ ጋ ሲደረስ ጫፍ ላይ ወጥተው እንደነበረ አይተናል ብለዋል አንድ ላይ በመሆን እንድትወርድ ሰዎች ለምነው ነበር አልወርድም ብላ በጣም አስቸግራ ነበር ያሉት አቶ ተመስገን ሌሎች ሰዎች ተደብቀውም ፖሊሲ የሴትዮዋ እናትና እና አባት አንድ ላይ ሆነው በመለመን ወረደች ሲሉ አስረድተዋል ወይዘሮ ሂሩት እንዲህ ያደረጉን ለምን እንደሆነ ለዜና ምንጫችን ለቀረበላቸው ጥያቄ በሰጡት መላሽ አቶ ተመስገን ኑሮ ከብዷት ነው የሁለት ልጆች እናት ና ኑሮ ከብዷ ከባለቤቷ ተጣልታ ከቤተሰቦቿ ጋር ነው ያለችው እናትና አባቷ ጋር አሁን ሆና ነው ይህ ነገር የተከሰተው ብለዋል ሴትዮ መምተኛ ስለሆኑ ከወረዱ በኋላ ሰወዶ ኦተና ሆስፒታል ህክምና እየተከታተሉ እንደሚገኝ ተገልጿዋል ወደ ቀጠሉ ዜናችን ሙሉን ሙሉ እየገደባ ነው ከመንግስት ምንም ማካካሻ አልተደረገልንም ሻለቃ ሀይለ ግብረ ስላሴ በወቅታዊ ጉዳይ ላይ በሰጠው መግለጫ ሙሉ መረጃው እንደሚከተል ያቀርባል ሻለቃ ኃይለ ገብረስላሴ ከዚህ በፊት በሻሸመን የመጸታ ችግር ስለወደመበት ሆቴል ሁኔታ በጎንደር ከተማ በሚገኘው ሪዞርት በኩል በፀጥታ ችግር የገጠመው ወደ የገቢ መቀዛቀዝ በተመለከተ ዛሬ በውላያተ ከተማ የውላያት ተመረቃት መራ ላይ በተገኘበት ወቅት ማብራሪያ ሰጥቷል ከዚህ በፊት በኦሮሚያ ክልል በፀጥታ ችግር የወደመባቸው ሆቴል በተመለከተ ባደረገው ገለጻ እስካሁን መንግስት መንግስትና አልከፈለንም አሁንም ይከፍለናል የሚል ተስፋ እንደሌላቸው ነው የተናገሩት ሙሉና ፍርሰን እየገነባ ነው ከመንግስት ምንም ማካከሻ አልተደረገለትም ያሉት ሻለቃ ለገብረ የሻሸመኔ ሆቴል በቀጣዩ ከሚመረቅ ሆቴሎች ሪዞርቶች መካከል አንዱ መሆኑን አስረድቷል ከሻሸመኔ ሆቴል ውድመት ባሻገር በመከላከያ ና በፋኖ ታጣቂዎች መካከል በየወቅቱ የጽታ ችግር በሚስተዋልበት አማራ ክልል ጎንደር ከተማ ሪዞርት ሲያገኝ የነበረው የገቢ ምንጭ መቀዛቀዙን ገልጿል ሻለቃ ኃይለ ገብረ ስላሴ በጎንደር ከተማ ሪዞርት በአመት ከሚገኘው ግማሽ ያሉ ገቢ በጥቅምት ወቅት ይሰራ እንደነበር አስታውሶ። በአሁኑ ወቅት ግን በአካባቢው በሚስተዋለው የጸጥታ ችግር ምክንያት የገቢ መቀዛቀዝ እንዳገጠመው ሲገልጽ ተደምጧል ወደ ቀጣዩ መረጃችን ስናልፍ የአስቸኳይ ጊዜያዊ ለማራዘም በሚቀርብ ሀሳብ ላይ ለመወሰን የህዝብ ተወካዮች ምክር ቤት ዛሬ ልዩ ስብሰባ ያደርጋል እኛም ሙሉ መረጃ ይዘናዋል እንደሚከተለ ይቀርባል የህዝብ ተወካዮች ምክር ቤት በአማራ ክልል ውስጥ የተከሰተውን አለመረጋት ተከትሎ ከስድስት ወራት በፊት የተደነገገው የአስቸኳይ ጊዜያዊ ለማራዘም በሚቀርብ የውሳኔ ሀሳብ ላይ ዛሬ አርብ ልዩ ስብሰባ ያደርጋል ተብሎ ይጠበቃል ምክር ቤቱ በዚህ ስብሰባ ላይ አስቸኳይ ጉዳዮ ያፈጻጸም መርማሪ ቦርድ አባላት የስራ ጊዜ እንደሚያራዝም ሶስት የምክር ቤት ምንጮች ለቢቢሲ ተናግሯል። በልዩ ስብሰባ ላይ አስቸኳይ ጊዜ ተግባራዊ የሚሆኑበት ጊዜ ለማራዘም በሚቀርበው የውሳኔ ሀሳብ ላይ የህዝብ ተወካዮች እንደ ራሴዎች ውይይት በማድረግ ድምጻቸውን ይሰጣሉ ተብሎ ይጠበቃል ዛሬ አርብ ጥር 24 2013 በሚካሄደው ስብሰባ ላይ ጊዜያዎች ጊዜ ለማራዘም የሚቀርብ የውሳኔ ሀሳብ የምክር ቤቱ ሁለት ሶስተኛ አባላት ድጋፍ ማግኘት ይጠበቅበታል ባለፈው ዓመት በአማራ ክልል በፀጥታ ኃይሎች እና በታጣቂዎች መካከል እየተባባሰ የሄደው ግጭትን ተከትሎ በክልሉ በፌደራል መንግስት አልቃ እንዲገባ ያቀረበው ጥያቄ ተከትሎ የሚኒስትር ምክር ቤት ነበር ለመጀመሪያ ጊዜ የአስቸኳይ ጊዜያዎች የደነገገው የህዝብ ተወካዮች ምክር ቤት በአማራ ክልል እና እንደ አስፈላጊነቱ በሌሎች የሀገሪቷ ክልሎች ውስጥ ተግባራዊ ሲደረግ የቆየው የአስቸኳይ ጊዜያዎች በአብላጫ ድምፅ ያጸደቀው ባለፈው አመት ሀምሌ ወር መጨረሻ ላይ ነበረ በአስራ ስድስት ተቃውሞ የጸደቀው የአስቸኳይ ጊዜያዎች ለስድስት ወራት የጸና እንደሚሆን በአዋጁ ላይ ሰፍሯል በሚቀጥለው ሳምንት ማክሰኞ ጥር 28216 ስድስት ወር ይሞሏል በኢትዮጵያ ህገ መንግስት ለስድስት ወራት የታወጀው አስቸካይ ጉዳዮ ድንቃቄ ህዝቡ የህዝብ ተኮዎች ምክር ቤት በሁለት ሶስት ድምፅ በየአራት ወር በተደጋጋሚ እንዲታደስ ሊያደርግ ይችላል ሲል ይደነግጋል ከዚህ ከዚሁ የአስቸኳይ ጊዜ ጋር በተመሳሳይ የአስቸኳይ ጊዜ አዋጅ አፈፃፀም መርማሪ ቦርዶ አባላት የስራ ጊዜ ለማራዘም የሚቀርበውን የውሳኔ ሀሳብ የምክር ቤቱ መርምሮ ያጸድቃል ተብሎ ይጠበቃል የመርማሪ ቦርድ ከህዝብ ተወካዮች ምክር ቤት አባላት ና ከህግ ባለሙያዎች የተውጣጡ ሰባት አባላት አሉት ቦርዱ የአስቸኳ ጊዜ አዋጅ ወቅቱ በወቅቱ የመስዶ እርምጃዎች በማናቸው መረገድ ሰብዊ አለመሆናቸው መቆጣጠር ና መከታተል ስልጣን በህገ መንግስት ውስጥ አሰጡታ በአማራ ክልል ካለፈው አመት አጋማሽ አንስቶ የተከሰተው አለመረጋጋት መባባሱን ተከትሎ ሁኔታዎች ከአቅም በላይ መሆናቸውን በመንግስት ዜና በፌዴራል መንግስት ህግና ስርዓት እንዲያስከብር የክልሉ መስተዳድር ሀምሌ 27 2015 ጥያቄ አቅርቦ ነበረ ይህን ተከትሎ የሚኒስትር ምክር ቤት በአማራ ክልል እየተካሄድ ያለው በትጥቄት የደገፈ ወጥ እንቅስቃሴ በመደበኛ የህግ ማስከበር ስነስርዓት ለመቆጣጠር ወደማይቻልበት ደረጃ ተሻግሯል በማለት በክልሉ እንዳስፈላጊነቱ በመላው ሀገሪቷ ተግባራዊ የሚሆኑ የአስቸኳይ ጊዜያዎች ሀምሌ 2815 መደንገቁ ይታወሳል በረፍት ላይ የነበረው የህዝብ ተወካዮች ምክር ቤት ነሀሴ 2015 በአካዲ የአስቸኳይ ጊዜያዎች የሚኒስትር ምክር ቤት በአማራ ክልል እንዲተገብር ያሳለፈውም የአስቸኳይ ጊዜያዎች በ12 ድምፅ ታቅቡ በ16 ተቃውሞ በአብላጫ ድምፅ አጽድቆት ባለፈው 6 ወራት ተግባራዊ ሲደረግ ቆይቷል የተባለው የአስቸኳይ ጊዜ አዋጅ እንዲደነገግ ምክር ቤቱ የሆነው በመንግስት ኃይሎች እና በፋኖ ታጣቂዎች መካከል በሚካሄደው ግጭት በተለያዩ የአማራ ክልል አካባቢ አሁን ድረስ እየተካሄደ መሆኑን ነዋሪዎች እና የሚወጡ መረጃዎች ያመለክታሉ በመጨረሻ ወደ ያዝ ነው ዜናችን ስናልፍ በናይሮቢ ኬንያ ባጋጠመው የጋዝ ፍንዳታ ቢያንስ ሁለት ሰዎች ሲሞቱ በመቶዎች የሚቆጠሩ ቆስሏል ተብሏል ሙሉ መረጃው እንደሚከተል ይቀርበም በኬንያ መዲና ናይሮቢ የጋዝ ሲሊንደር ፈንድ ቢያንስ ሁለት ሰዎች ህይወታቸው ሲያልፍ በመቶ የሚቆጠሩ ደግሞ ኮሷል የተባለም አደጋው ትላንት እኩለ ሌሊት አካባቢ ያጋጠመው የጋዝ ጭነት ቆሞ የነበረ የጭነት መኪና ፍንዳታ ካጋጠመው በኋላ መኪ መሆኑ የመንግስት ቃል አቀባይ ተናግሯል አደጋውን ተከትሎ በማማሪያ ገጾች የተለቀቁ ቪዲዮች አደጋው ባጋጠመበት አካባቢ ያሉ መኖሪያ ቤቶች ህንፃዎች ተሽከርካሪዎች በስርት ተያይዞ አሳይተዋል ከአደጋው በኋላ አንድ ሰዎች ባጋጠማቸው ጉዳት ከተማ ውስጥ ወደሚገኙ የተለያዩ ሆስፒታል መወሰራቸውን ተጨማሪ አሰባሰቦች ሰዎች ደግሞ እየተፈለጉ እንደሆነ የኬንያ ቀይ መስቀል ማህበር ተናግሯል የአደጋው መንስ እስካሁን ደስ እየጣራ ይገኛል የተባለው የመንግስት ቃል አቀባይ አይዛክ ማውራ አደጋው ኬንታሪ በተባለ ድርጅቶች መከሰቱን ተናግረው አይዛክ በትዊተር ገጻቸው ላይ ባሰፈሩት ጽሁፍ ጋዝ የሞላው ሳለ አደጋው ማጋጠሙን አንስተው በርካታ ሰዎች ወደ ሆስፒታል መውሰዳቸውን ጠቁሟል ድርጅቱ ውስጥ የነበረው ህንፃ ክፉኛ ተጎድቷል በእሳት አደጋ መንስኤ እስካሁን አልታወቀም የነፍስ ድን ስራ በመቀጠል ነዋሪዎች ወደ አካባቢው ከመጓዝ መቆጠብ አለባቸው ሲሉ አክለዋል የተከሰተው አደጋ ወደ ሌሎች የመኖሪያ ቤቶች ተዛምቶ ስለነበር የሟቾች እና የተጎጆች ቁጥር ከፍተኛ ሊሆን እንደሚችል ተሰግተዋል ስፍራው ላይ የነበሩ የአይን ማኞች ፍንዳታው ሲያጋጥም መሬት ላይ መሬትም ሲንቀጠቀጥ ተሰምቷል ብለዋል ከተጎዱ መካከል ባሮስ የተባለ ነዋሪ ከሲሊንደር ፍንዳታው ለማምለጥ ስሞክር ቃጠሎ አጋጥሞኛል ሲል ዳይሬክተር የዜና ውኪል ገልጿል የሲሊንደር ፍንዳታው ከፊት ለፊት ነበር በነበልባቱ ተሸፈኝ ውድቄ ነበር እድለኛ ከአደጋው ለማምለጥ አቅም አግኝቻለሁ ሲል አክሏል ሌላው ስሙ ያልተጠቀሰ ማኝ ደግሞ ለሺና ጋዜጣ ባሰጠው አስተያየት ከፍተኛ ፍንዳታ ነበር እሳቱ ከፍተኛ ነበር ሰዎች እየጩሁ ወደ ሁሉም አቅጣጫ ይሮጡ ነበር ብሏል ስፍራው ላይ የነበረው የኒሻን ጋዜጣ በአካባቢ የነበሩ ሁሉም ሰዎች ከፍተኛ ፍንዳታ በኋላ ቤታቸው ጥለው መሄዳቸውን ተናግሯል የኬንያ ቃይ መስቀል ማህበር አደጋውን ለመቆጣጠር ያለ ድካም እየታገለ እንደሆነ በማህበራዊ ትስስር ላይ አሳውቀዋል እንግዲህ ወደ የሻራራችን ቤተሰቦች እናንተ ይጠቅማሉ ይበጫሉ ቤተሰቧቸው ለመረጃ የሆኗቸል ብለን ያዘጋጀ ናቸውን ዜናዎች እነዚህ ናቸው ታደለ ዜና ቻናል